ሀበጋር የተሰኘው የቴሌቪዥን መርሃ ግብራችን ነው በዚህ መርሃ ግብራችን ላይ በዛሬ ሁለት የምናቀርብላችሁ ኢትዮጵያ ከኤርትራ የባህር በር ለማግኘት የሚያስችል የህግ መሰረት አላት ወይስ የላትም በሚል ረዕሰ ጉዳይ ላይ ሁለት ምሁራን ክርክር ያደርጉልናል በቀኜ የሚገኙት አቶ ደጀን የማነ መሰለ ይባላሉ በስተግራዬ ደግሞ አቶ አዱ አንተነህ ይባላሉ ሁለቱም የህግ ምሁራን ናቸው ስለ አቶ ደጀን የማነ የትምህርት ዝግጅት ስንመለከት ከወሎ ዩኒቨርሲቲ በህግ የመጀመሪያ ድግሪ ያላቸው ሲመረቁም በከፍተኛ በእጅግ ከፍተኛ ማድረግ ነበር የተመረቁት በተጨማሪም ከአዲስ አበባ ዩኒቨርሲቲ በአለም አቀፍ ህግ የማስተርስ ድግሪ ያላቸው እንደዚሁ በከፍተኛ ማረግ ትምህርታቸውን አጠናቀዋል በአሁን ሰዓት ደግሞ የዶክትሬት ዲግሪያቸውን እየሰሩ ይገኛሉ በተለይ የዶክትሬት ዲዘርቴሽን ናቸው የኢትዮጵያ የዓለም አቀፍ ህግ ታሪክ አጠቃቀም ታሪክ ለግዛት ሌልናና ና ተያያዥ ብሔራዊ ጥቅሞች በሚል ርዕስ ዲዘርቴሽን ናቸውን የፔችዲ ዲዘርቴት እየሰሩ ይገኛሉ የስራ ልምዳቸውን ስንመለከት በወሎ ዩኒቨርሲቲ በህግ መምህርነት አገልግለዋል በተመራማሪነት ከፍተኛ ስራ ሰርተዋል በተጨማሪም በወሎ ዩኒቨርሲቲ የህግ ተማሪዎች በተለያዩ ዓለም አቀፍ አህጉር አቀፍና በተለያዩ ዩኒቨርሲቲዎች መካከል የሚደረግ ሙግት አለ ምስለ ችሎት ሙግት በዛ ላይ በማስተባበር በመሳተፍ ተማሪዎችን በማሰልጠን ከፍተኛ ስራ ሲሰሩ ቆይተዋል ሌሎችም ተያያዥ የሪሰርች ስራዎችን በመስራት ላይ ይገኛሉ ማለት ነው የሳቸው የክርክር አቋም በአሁኑ ሰዓት ወይም በዛሬ ቀን የኢትዮጵያ ኢትዮጵያ ከኤርትራ የባህር በር ለማግኘት የሚያስችል የህግ መሰረት አላት ብለው ይከራከራሉ ማለት ነው ሁለተኛው አቶ አዱ አንተነህ ይባላሉ በስትግራይ የሚገኙት የእሳቸውን የትምህርት ዝግጅትም ስንመለከት ከሀዋሳ ዩኒቨርሲቲ የመጀመሪያ ዲግሪ ያላቸው በህግ ዳር ዩኒቨርሲቲ አሁንም በኢኮኖሚክስ የመጀመሪያ ዲግሪ ያላቸው ሁለተኛ ዲግሪያቸውን ከባህር ዳር ዩኒቨርሲቲ በወንጀል ፍትህ አስተዳደር ና ሰብአዊ መብት ዲግሪ ማስተርስ ዲግሪ ይዘዋል ማለት ነው የስራ ልምዳቸውን ስንመለከት በፌዴራል ፍትህ ኢኒስቲቲዩት ረዳት የህግ ተመራማሪ ሆነው አገልግለዋል በአማራዊ ክልላዊ መንግስት በዳኝነት አገልግለዋል አሁንም በአማራ ክልላዊ መንግስት የፍት ብሄር ሂደት እንዲሁም የወንጀል ሂደት አስተባባሪ ሆነው አገልግለዋል ሰብሳቢ ዳኛ ሆነው አገልግለዋል በአሁኑ ወቅት ደግሞ በአማራ ብሔራዊ ክልላዊ መንግስት የክልል ተወካይ ተከላካይ ጠበቃ በመሆን እያገለገሉ ይገኛሉ ማለት ነው የእሳቸው የክርክር አቋም ደግሞ ኢትዮጵያ ከኤርትራ የባህር በር ለማግኘት የሚያስችል የህግ መሰረት የላትም ብለው ይከራከራሉ ማለት ነው እኔ ዘላለም ወዳጅ ይባላለው በኮተቤ ዩኒቨርሲቲ መምህር ነኝ እንዲሁም በሀበጋር የክርክር መድረግ አስተባባሪ በመሆን አገለግላለሁ ማለት ነው ቀጥታ ወደ ክርክሩ እንሄዳለን መጀመሪያ ድል የምሰጠው ለአቶ ደጀን ይሆናል ባክ ወደ እኔ የምከራከርበት ርዕሰ ጉዳይ ኢትዮጵያ ከኤርትራ የባህር በር የመጠየቅ ህጋዊ መብት አላት የሚለውን አቋም ነው እንግዲህ እንደሚታወቀው የኢትዮጵያ የባህር በር ጥያቄ እጅግ በጣም ረጅም የሆነ ታሪካዊ ዳራዎች ያሉት ነው ጥንታዊ የመካከለኛው ዘመን ና የዘመናዊት ኢትዮጵያ መሪዎች እንዲሁም ህዝቡ የተለያዩ ዲፕሎማሲያዊ ታሪካዊ ተጋድሎችን አድርጎ ያለፈ መሆኑ ይታወቃል ስለዚህ በዋናነት ዛሬ ላይ የምናተኩረው የርዕሰ ጉዳይ ላይ ኢትዮጵያ ከኤርትራ በኩል የሚጠየቅ የባህር በር መብት የማግኘት መብት አላት ብለን የምከራከረው የባህር በር መብት የሚለው ሁለት አይነት ሁኔታ መሆኑን መጀመሪያ ግልጽ ማድረግ ያስፈልጋል የባህር በር አክሰስ የሚባለው የባህር በር ማግኘት የባህር በር ባለቤትነትና የባህር በሩን የመጠቀምን ሁኔታ የያዘ ነው በዋናነት ኢትዮጵያ የባህር በር ጥያቄ ያላት ሲባል የመተላለፊያ መብቱን ፍሪደም ኦፍ ትራንዚት የሚባለውን ብቻ ሳይሆን ኢትዮጵያ በሉዓላዊነቷ የራሱ አድርጋ ልትጠቀምበት የሚያስችላት የባህር በር መብት አላት ነው ያንን በሉዓላዊነቷ ይዛ የራሱ አድርጋ ባለቤት ሆና ልትጠቀም የሚያስችላት የባህር በር መብቷን የምታገኘው ከአለም አቀፍ ህግ በመነሳት ነው እነዚህ የዓለም አቀፍ ህግ ኢትዮጵያ ከኤርትራ በኩል የባህር በር ጥያቄ እንድታነሳ መብቱን የሚሰጣት የዓለም አቀፍ ህግ የዓለም አቀፍ ህግ መሰረታውያን አሉ የዓለም አቀፍ ህግ የሚሰጣቸው መብቶች የሚነሱት በዋናነት ከዓለም አቀፍ ስምምነት ከልማዳዊ የዓለም አቀፍ ልማዳዊ ህግ ከጠቅላላ መርሆች ከተለያዩ የዓለም አቀፍ ፍርድ ቤት ውሳኔዎችእና ከተለያዩ የዓለም አቀፍ የህግ ምሁራን ከጸሐፏቸው የተለያዩ ጽሁፎች ነው በመሰረታዊነት ግን ዋና የዓለም አቀፍ ህግ ለሀገራት የሚሰጣቸው መብትና ግዴታ የሚመነጨው ከዓለም አቀፍ ስምምነትና ከልማዳዊ የዓለም አቀፍ ህግ ከሚባሉት ይሆናል ማለት ነው በዚህም መሰረት የኢትዮጵያ በቀይ ባህር ላይ የባህር በር እንድትጠይቅ የሚያስችላት ዊመብየአለም አቀፍ ህጋዊ መብቷ የሚመነጨው በዋናነት ከሁለተኛው የዓለም ጦርነት ፍጻሜ በኋላ በተደረጉ የኢትዮጵያና የሌሎች ሀገራት ድርድሮች የሚመነጭ ይሆናል ማለት ነው ከሁለተኛው የዓለም ጦርነት ፍጻሜ በኋላ እንደሚታወቀው በፓሪስ የሰላም ጉባኤ በ1947 አራቱ ሀያላን ሀገራት እና ተባባሪ ሀገራት የሚባሉት በሁለተኛው የዓለም ጦርነት ጣሊያን ከጀርመን ጎን ሆና ተዋግታ በነበረበት ሰዓት በዛም የተሸነፈች በመሆኗ በፓሪስ በተደረገው የሰላም ጉባኤ ላይ ኢትዮጵያ የሁለተኛው የዓለም ጦርነት ተካፋይ የሆነች ሀገር መሆኗን በመሟገት በዲፕሎማሲያዊ ትግል ከጣሊያን ጋር እየተዋጋች የቆየች መሆኑን በማስመስከር ኢትዮጵያ እንድትሳተፍ ሆኗል በዛ ሂደት ላይ አራቱ ሀያላን ሀገራትና ሌሎች ሀያ ተባባሪ ሀገራት የሚባሉት ኢትዮጵያን ጨምሮ ከጣሊያን ጋር ባደረጉት የፓሪሱ የሰላም ስምምነት መሰረት ጣሊያን በአፍሪካ ላይ የነበሯትን የቅኝ ግዛት ግዛቶች እንድትተው በአንቀጽ 23 መሰረት አስገድደዋታል ማለት ወደ ስምምነት ላይ ተደርሷል ማለት ነው በዚህም መሰረት በአፍሪካ ላይ የነበሯት የቅኝ ግዛቶች የነበሩት የጣሊያን ኤርትራ ሊቢያ ና የጣሊያን ሶማሊላንድ ነበሩ ይህንን መሰረት አድርጎ ጣሊያን እነዚህ የቅኝ ግዛቶቿን ከተዎች በኋላ የነዚህ የቅኝ ግዛቶች የኤርትራ የሊቢያ ና የጣሊያን ሶማሌላንድ እጣ ፈንታ ምን ይሆናል የሚለውን ለመወሰን በዚሁ በፓሪሱ የሰላም ስምምነት አንቀጽ 47 መሰረት አራቱ ሀያላን ሀገራት አሜሪካ ፈረንሳይ እንግሊዝና የሶቪየት ህብረት ይሄ የሰላም ስምምነት ከተፈረመበት ጀምሮ ባለው አንድ አመት ውስጥ የነዚህን የሶስቱን የጣሊያን የቀድሞ ቅኝ ግዛቶችን አስተዳደር በሚመለከት ተደራድረው ውሳኔ ላይ እንደሚደርሱ የአንድ አመት ቀነ ገደብ አስቀምጠው ተለያዩ በዚህም መሰረት አራቱ ሀያላን የውጭ ጉዳይ ሚኒስተሮቻቸውና ምክትል ሚኒስተሮቻቸው ወደ እነዚህ የተለያዩ አካባቢዎች ማለትም ወደ ሊቢያ ኤርትራ እና ጣሊያን ሶማሌላንድ ላይ ተወካዮቻቸውን የተለያዩ የመርማሪ ቡድንን በማቋቋም የተለያዩ ጥናቶችን ካደረጉ በኋላ ምክራ ሀሳብን ይዘው መጡ እነዚህ አራት ሀገራት እነዚህ ሀገራቶች ላይ እነማን በምን መንገድ ይተዳደሩ የሚለውን መፍታት አልቻሉ በዚህ ውስጥ ኢትዮጵያ ጥያቄ ነበራት የኢትዮጵያ ጥያቄ መጀመሪያ ላይ ወደ እነዚህ ሀገራት በባላደር አስተዳደርነት ሊመለስ የሚችል ጣሊያን መኖር መቻል የለበትም እነዚህ ሀገራት ራሳቸውን መቻል አለባቸው በተለይ ኤርትራ ከኢትዮጵያ ጋር በታሪክ የኢትዮጵያ አካል ስለነበረች ከኢትዮጵያ ጋር መቀጠል አለባት የሚል ትልቅ ጥያቄ ስላነሳች ሌሎቹ አራቱ የውጭ ጉዳይ ሚኒስተሮች መስማማት ስላልቻሉ ጉዳዩን በተባለው በፓሪሱ የሰላም ስምምነት መሰረት ወደ ተባበሩት ጠቅላላ ጉባኤ አስተላለፉት ወደ ተባበሩት ጠቅላላ ጉባኤ ካስተላለፉት በኋላ የተባበሩት ጠቅላላ ጉባኤ ንስ ኮሚቴ 17 የሚባለውን ካቋቋመ በኋላ በነዚህ ሀገራት የወደፊት የአስተዳደር እጣፈንታ ላይ የአንድ አመት ጥናት አካሄደ በዚህም መሰረት የተባበሩ መንግስታት ድርጅት ጠቅላላ ጉባኤ ለንስ ኮሚቴ ቁጥር 17 አሳይመንቱን የቤት ስራውን በሚሰጥበት ሰዓት ያደረገው ነገር ምንድን ነው በተለይ በኤርትራ የወደፊት እጣፈንታ ላይ ስትወስኑ ግንዛቤ ውስጥ ማስገባት ያለባችሁን መሰረታዊ ነጥቦች ብሎ ሶስት ነጥቦችን አስቀመጠ የመጀመሪያው በኤርትራ ውስጥ የሚኖሩ የተለያዩ ጎሳዎችን ፍላጎትና የኤርትራን ራስን የማስተዳደር አቅሟን ሁለተኛ የምስራቅ አፍሪካን ሰላምና ደህንነትን መሰረት አድርጎ ሶስተኛ ኢትዮጵያ በታሪክ በጂኦግራፊ በኢኮኖሚ በዘር እንዲሁ መሰረት አድርጋ የምትጠይቀውን ተገቢ የሆነና ህጋዊ የባህር በር የማግኘት መብቷን በአዎንታዊነት ሊመልስ የሚችል መሆኑን ማረጋገጥ አለባችሁ ብሎ ይህንን የቤት ስራ ሰጣ ይህንን የቤት ስራ የወሰደው በተባበሩ መንግስታት ድርጅት ጠቅላላ ጉባኤ የውሳኔ ሀሳብ ቁጥር 289 ላይ ነበረ በዚህም መሰረት ጥናቶችን ካካሄደ በኋላ አሁንም ለተባበሩ መንግስታት ድርጅት ጠቅላላ ጉባኤ ስራውን አጠናቆ ከመጣ በኋላ ሌሎች አምስት ሀገራቶችን አቋቋመ ወደ ኤርትራ ለመላክ እነዚህ አምስት ሀገራት ጓቲማላ በርማ ፓኪስታን ደቡብ አፍሪካና ኖርዌይ ነበሩ ኤርትራ ላይ ሄደው ህዝቡንም የተለያዩ የፖለቲካ ተወካዮችን ካካሄዱ በኋላ የተለያየ የመፍትሄ ሀሳብ ይዘው መጡ የመፍትሄ ሀሳቦቹ የተለያዩ ነበሩ ኤርትራን ከኢትዮጵያ ጋር በፍጹም ማዋሃድ ለ አመት ቆላው ተከፋፍሎ የቆላው ክፍል ራሱን የቻለ እንዲሆን ከዛ በኋላ ደግሞ ነጻ እንዲሆኑ የሚሉ የተለያዩ አቋም ይዘው ነው የመጡት ያንን መሰረት አድርጎ የተባበሩ መንግስታት ድርጅት ጠቅላላ ጉባኤ በ1950 በየውሳኔ ቁጥር 3991950 ውሳኔ ያሳለፈ ያሳለፈው ውሳኔ ምንድነው እነዚህን ሶስቱን መሰረታዊ የመመዘኛ መስፈርቶች መሰረት አድርጎ ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትዋሃድ በአብላጫ ድምፅ ሲወስን በዋናነት የኢትዮጵያን ተፈጥሮዊ የባህር በር የማግኘት መብት ለማረጋገጥ ነበር በዚህም መሰረት ኤርትራና ኢትዮጵያ በፌዴሬሽን ለ10 ዓመታት ከቆዩ በኋላ ፌዴሬሽኑ በኤርትራ የህዝብ ተወካዮች ውሳኔና በኢትዮጵያውያን ፍላጎት ፈርሶ ተዋህዱ ከተዋህዱ በኋላ ከዛ በፌዴሬሽኑ በውሳኔ ቁጥር 39 1950 መሰረት ይሄ ስምምነት የተባበሩ መንግስታት ድርጅት ጠቅላላ ጉባኤ የወሰነውን ውሳኔ መሰረት አድርጎ ኤርትራ ከኢትዮጵያ ጋር በሚያዋህድ በፌዴሬሽን በሚያዋቅርበት ሰዓት የኢትዮጵያ ተፈጥሯዊ የባህር በር መብት ሊከበር ይቻለ ምጽዋና የአሰብ ወደብ የኢትዮጵያ የግዛት አካል መሆን ችለዋል ማለት ነው ከዛ በኋላ ፌዴሬሽኑ ከፈረሰ በኋላ ኤርትራና ኢትዮጵያ ኤርትራ የኢትዮጵያ 14ተኛ ግዛት ሆና በፍጹም ከተዋህዱበት ጊዜ ጀምሮ ኢትዮጵያ በኤርትራ በመሬቱም ይሁን በአጠቃላይ በቀይ ባህር ላይ ባለቤትነቷን አረጋገጠች ማለት ነው ከዛም በኋላ በተደረጉ ከቀዳማዊ ኃይለስላሴ ዘመነ መንግስት ፍጻሜ በኋላ የተደረገ የሻቢያ ና የጀባሃ ትግል መኖሩ ይታወቃል በዛ ሂደት ውስጥ በ 198 የደርግ አስተዳደር ምናልባት በኤርትራ ላይ ያንዣበበው በኢትዮጵያና በኤርትራ ላይ ያንዣብቦ የነበረው ኤርትራን ከኢትዮጵያ የመገንጠል ሁኔታ እውን የሚሆን ከሆነ በሚል በአዋጅ ቁጥር 161980 መሰረት አሰብን ራስ ገዝ አድርጓል ይህንን አሰብን ራስ ገዝ ያደረገበት ዋና መሰረታዊ ምክንያት የኢትዮጵያ ተፈጥሯዊ የባህር መብትን እንዲከበር በማድረግ ነው እንደሚታወቀው በ1983 ኢትዮጵያ ኤርትራ ተለያዩ ከተለያዩ በኋላ ኤርትራ እና ኢትዮጵያ በመለያየታቸው ምክንያት በአለም አቀፍ ህግ መሰረት ሁለት ሀገራቶች በሚለያዩበት የህግ አግባብ መብትና ግዴታቸውን በትክክል አልተከፋፈሉም ስለዚህ ይሄ የኢትዮጵያ እና የኤርትራ የመለያየት ጉዳይ የኢትዮጵያን ተፈጥሮዊ የባህር በር መብት በእንጥልጥል ያስቀረ መቸም ልትጠይቀው የምትችለው መብቷን ይዞ የተቀመጠ በምንም አይነት ዳኝነት ገና ፍትህ ያልተሰጠው በመሆኑ ኢትዮጵያ የበቀይ ባህር ላይ በአለም አቀፍ ህግ መሰረት በዚህ በተባበሩ መንግስታት ድርጅት ጠቅላላ ጉባኤና ኢትዮጵያ ስታደርገው ከነበረው አጠቃላይ የስቴት ፕራክቲስ መሰረት በማድረግ ካሉት ልምዶች አንጻር መቸም ልትጠይቀው የምትችለው መብቷ ስለሆነ መቸም ቢሆን መጠየቅ ትችላለች ማለት ነው እንደ መግቢያ አስቀድሜ ክርክሬን ከመጀመሪያው በፊት ይቅርታ ለመጠየቅ እፈልጋለሁ እወዳለሁ ምክንያቱም እኔ ያያዝኩት ታይትል ወይም መከራከሪያ ሀሳብ የሀገራችን እንዳንድ ኢትዮጵያ እንደሚወድ ዜጋ የሀገራችን ለዋላዊ ጥቅም ወይም ደግሞ ናሽናል ኢንትረስት የምንለውን ብሔራዊ ጥቅምን የሚነካ ነገር ነው የሚሆነው ለምን ቢባል አንድ ሀገር ወደ ባልባ ሁና የሚደርስባትን ጉዳት ምናቀው ነው ስለዚህ ወደ ድናገኝ እንደ ዜጋ እፈልጋለሁ። መከራከርበት ሀሳብ ደግሞ በህግ አሁን ባለንበት ሁኔታ ዛሬ ዓለም አቀፍ ህጎችን ጠቅሰን ወደ የምናገኝበት እድል አለን ወይስ የለንም ነው ጥያቄው በህግ ሲባል ወደም የሚገኝበት ብዙ አማራጮች ሊኖር ይላል አንደኛው በህግ ነው የክርክሮ አጀንዳ የሆነው ሁለተኛው መብትን በመፍጠር ዓለም አቀፍ ድርድሮችን ዲፕሎማሲያዊ ስራዎችን በመስራት እንካለን በመጠቀም ጥቅምን በማሳደግ የጋራ ስምምነት በመግባት ከኤርትራ መንግስት ጋር ወደ የምናገኝበት እድል ነው ይችላል ሌላኛው አማራጭ ደግሞ ማንም የማይፈልገው የግጭት አጀንዳ ሆኖ በጦርነት ወደ ማግኘት ይችላል ከዚህ ከሦስቱ አማራጮች የክርክር አጀንዳ የሆነው ግን አንደኛውና በህግ ነው በህግ ስንል ዓለም አቀፍ ህግ ነው የምናነሳው ማንም እዚህ ቤት ውስጥ ያለ ኤርትራ ሏላው ያገር መሆኗን የሚክድ ያለ አይመስልኝም ሏላው ያገር ነው ኤርትራ ስለዚህ አንድ ሀገር ያገር አቀፍ ህግ ሏላዊ አንድነቱ የግዛት አንድነቱና ሏላዊ መብቱ የተከበረ ነው ስለዚህ አንድ ገር ወደቡም ቢሆን ማንኛው ነገር ሄደን የምንጠቀምበት ምክንያት አግባብ በአለም አቀፍ መሰረት በስምምነት መሰረት ካልሆነ በስተቀር ሊኖር ስለማይችል ዛሬ ላይ ሁነን ይሄን እንችላለን ወይስ አንችልም የሚለው አጀንዳ ሲነሳ አንችልም የሚል መከራከሪያ ይጀ ስለመጣው ያው የሀገሬን ብሔራዊ ጥቅም የሚነካም ስለሆነ ይቅርታ መጠየቅ ይፈልጋሉ በዚህ አግባብ ይሄን ካልኩኝ በኋላ የባህር በር የሌላቸው ሀገራት ኢትዮጵያ ብቻ አደለችም በአለም ላይ አባራት የሚሆኑ ሀገራት የባህር በር የላቸውም ከአባራቱ አስራ ስድስቱ እንደ ድል ሆኖ አፍሪካ ውስጥ ነው ያሉት ከዛ መካከል አንዷ የእኛ ገር ነች ስለዚህ የባህር በር ካለለ በሀገራት ኢኮኖሚ ላይ የሚያመጣው ጫና በሀገራት የጸጥታ ጉዳይ ላይ የሚያመጣው ጫና በአለም ላይ የታወቀ ነው ወደዛ ዲቴል መግባት አልፈልግም ይሄ መብት ግን ስለለለ እነዚህ አባራት ሀገራት ዝም ብለው አልተቀመጡም ባህር የጋራ ነው ባህር ማለት የባህር በር ወይም ጠረፍ ያላቸው ሀገሮች ወይም ኮስታል ስቴት ይባላሉ በእንግሊዝኛ እነሱ ሀገሮች ከባህሩ ወደ 12 ኖርቲካል ማይል ወይም ደግሞ 22 እስከ 23 ኪሎ ሜትር ድረስ ያለው የእነሱ ግዛት አካል ይሆንና ከዛ ውጭ ያለው ግን የዓለም ንብረት ነው የሚባለው ስለዚህ ይህን የዓለም ንብረት በአግባቡና እኩል ለመጠቀም ዓለም አቀፍ ህግና ስርዓት ደንግጎ ይገኛል ለዛም ነው ኢትዮጵያ ለምሳሌ የባህር በር የላትም መርከቦች ግን አሏት ሀይሲ ላይ ማለት ወይም ጥልቁ ባህር ላይ ስለዚህ ይሄ መብት እንዴት ልታገኝቻለች ቻለች ይሄ መብት በአግባቡ ስለመጠቀም የባህር በር የሌላቸው ሀገሮች ምን አይነት አለም አቀፍ ስምምነቶች ተሰጣቸው ሲባል አክሰስ ቱ ዘሲ ነው የተሰጣቸው ያ ማለት ምንድ ነው አክሰስ ቱ ዘሲ ማለት ወደ ባህር በሩ ለመሄድ ወደ ጥልቁ ባህር ለመሄድ እና እዛ ያለውን ናራል ሪሶርሱን ለመጠቀም ሊሆን ይችላል የትራንስፖርት አገልግሎት ሊሆን ይችላል ወይም ከአገራት ወደ ባህሩ ከባህሩ ደግሞ ወደ ሀገራት እቃ ለማመላለስ ንግድን በተመለከተም እንዲጠቀሙ ምን መብት ሰጥቷቸዋል ያለም አቀፍ መርህ የመጠቀም መብት ሰጥቷቸዋል ስለዚህ ኤርትራ ጋር አሁን ሚኖረን ሊኖር የሚችለው አገርናት ናት ለዋላ ሀገር ናት ካልን የግዛት አንድነቷን ጠብቀን አክሰስ ቱዘሲ መብትን ነው መጠቀም የምችለው የራሷ ግዛት ነው የግዛት ጥያቄ አደለም የምናነሳው ልናነሳው የምችለው አሁን ባለንበት ሁኔታ ግን የመጠቀም መብት ነው መጠቀም እንችላለን የምንችለው ግን እንዴት ነው አለም አቀፍ ህግ በአንድ በኩል እንደዚህ ባህር በር የሌላቸው ሀገራት ጥያቄ ያነሳሉ ባህር በር ያላቸው ሀገራት እንደሚጠቀሙበት እኩል ሀይሲን ወይ ጥልቁ ባህሩን የጋራ ነው የዓለም አቀፍ የጋራ ሄሪቴጅ ሄሪቴጅ ነው የተባለውን መጠቀም ስላልቻልን እንዴት ወደብ ያላቸው ሀገሮች እኛን ያስጠቀሙን በሚለው ላይ ስምምነት ላይ አሉ አራት ኮንቬንሽኖች በዛ ላይ ይናገራሉ ሁሉም የሚያነሱት ምንድን ነው አንደኛ ኢኖሰንት ፓሴጅ ነው ኢኖሰንት ማለት ነው ለጋራ ጥቅም በዛ የማለፍ መብትን ይሰጣል ኤርትራ ይሄን ለመከልከል አትችልም ግን በሌላ በኩል ደግሞ ባለጠረፍ ሀገሮች የሚያነሱት መከራከሪያ ሀሳብም አለ እሱ ምንድነው የኛ ለዋላዊነት ነው የፈለግ ነው እናስጠቀማለ ማልፈልግ እንችላለን የሚል መከራከሪያ ስለሚያነሱ በአንድ በኩል አለም አቀፍ ምን ይሰጣል በስምምነት እንዲወስኑት ባለጠረፍ ሀገሮች ስምምነት እንዲገቡ ምን አይነት ነው ወይ ስምምነት ሊሆን ይችላል ኢትዮጵያ እና ኤርትራ ለምሳሌ ሊስማሙ ይችላሉ በዚህ ጉዳይ ላይ ወይም ደግሞ ሪጂናል እንደ አፍሪካ ደረጃ ሊስማሙ ይችላሉ ወይም ባለም አቀፍ ኮንቬንሽን ውስጥ ያሉትን ኮንቬንሽኖች በመፈረም ግዴታ ውስጥ ይገቡና እንዲያሳልፋቸው ይደረጋሉ በዛ ጥቅም በተጸራሪ ለወደቡ ለማለፉ አገሪቱ ትገባለች ማለት ነው ትጠቀማለች ነው የኢትዮጵያ ሁኔታ ስናይ አሁን የኢትዮጵያ ሁኔታ ስናይ ኢትዮጵያ ወደብ ነበራት ለዘመናት እና ዶሊስ እናነሳ እንችላለን እና በርበራ እንደ እንችላለን በታሪክ አጋጣሚ ደግሞ ወደ ባታ የምታውቅበት ዘመንም አለ ወደ ባታ የነበረበትን ዘመን ስናይ ከ18 ሰባዎቹ በፊት ኤርትራ የምትለውን ጣሊያን ከመፍጠሯ አሰብንም ከመቆጣጠሯ በፊት በቀኝ ግዛት ከመያዟ በፊት ኢትዮጵያ ወደም ነበራት ከዛ በፊት ግብፆችና ቱርኮችም ጠልቃ እየገቡ ችግር ቢፈጥሩ ማለት ነው እንደገና ለ30 ዓመታት ደግሞ ወደ ባታ ኑረናል ኤርትራ ከተገደጠልች አገር ከሆነች ጊዜ በኋላ ማለት ነው ሆኖም ግን ይህን አሁን ለዋላው ያገርናት ካልነ ወደ ምን የምንጠይቅበት እድል በኢትዮ ኤርትራ ተፈጥሮ ነበር በህግ ማለት ነው ምን ብለን በወረራ በጦርነት መያዝ አንችልም እነሱ ወረው ከመጡ በኋላ ግን ወደቡን ኢንተርናሽናል ግዴታ ውስጥ አስገብተን መብት መፍጠር እንችል ነበር ባለም አቀፍ ህግ ለተባበሩት መንግስታት ክስም ባቀርበን ቢሆን ወደብን ልናገኝበት የምንችል መጀመሪያ ማስረጃ የማዘጋጀት መብትን የመፍጠር ግዴታ ውስጥ መግባት ይጠበቅብን ነበር ምን አድርገን ነው ምን የነበረው ምንድን ነው በአልጀርሱ ስምምነት ላይ አሰብን ጥያቄ አንስቶ የመከራከር እድል ተፈጥሮልን ነበር ጸሐፊያን ዶክተር ያዕቆብ ምን ይላሉ ጎልደን ኦፖርቹኒቲ ነበር ይላሉ ከዛ ውጭ ግን አሁን ባለበት ሁኔታ አሁን በዚህ ሰዓት ላይ ወደ ፈጥረን ለማግኘት እኛ ክስ ልናቀርብ የምችልበት የተባበሩት መንግስታት ማስረጃዎችን አደራጅተን ጠይቀን የፍርድ ባለቤት ወደብ ልናገኝበት የምንችልበት አጋጣሚ የለም አሁን ላይ ወደፊት ግን ሊፈጠር ይችላል ሊፈጠር የሚችለው ምንድን ነው አንድም በዲፕሎማሲ ምክንያት በመደራደር በንካልን መርሆ ኤርትራ የምትጠይቀውን በመመለስ እኛም ደግሞ ወደ የምናገኝበት እድል መፍጠር ነው እሱ በህግ የምንለው አይደለም በድርድር የሚመጣ ነው ሌላኛው አማራጭ ደግሞ ሁላችንም የማንወደው በጦርነት ነው የሚሆነው ማለት ነው ከዛ ውጭ ግን አለም አቀፍ መንግስት ጋር ሂደን የተባበሩት መንግስታት ጋር ወደ ብንጠይቅ ጠቅሰን ህግ ጠቅሰን የምናገኝበት እድል የለም የሚለውን አመሰግናለሁ ኢትዮጵያ በኤርትራ በኩል ልትጠይቀው የምትችለው የባህር በር ባለቤትነት የዓለም አቀፍ ህግ መሰረት የሚለውን መከራከሪያ አንስተዋል የመጀመሪያው ነገር በጣም ትኩረት ሊደረግለት የሚገባው ነገር የተባበሩ መንግስታት ድርጅት የባህር ላይ ህግ የ 198 የሚያስቀምጠው እውነት ነው የባህር በር የሌላቸው ሀገራቶች ወደ ባህሩ ለመድረስ ምን አይነት አሰራሮችን ምን አይነት መብቶችን ይጠይቃሉ የሚለው በግልጽ ተቀምጧል ካንቀጽ 123 ጀምሮ በግልጽ ተቀምጧል ኢትዮጵያ እንደሌሎች ሌሎች ወደ ባልባ ሀገራቶች የባህር በር እንደሌላቸው ሀገራቶች ከኤርትራ ጋር ብቻም ሳይሆን በአራቱ ማቅጣጫ የባህር በር መዳረሻ ካላቸው ወደብ ካላቸው ሀገራቶች ጋር በዚህ ኮንቬንሽን በዚህ ስምምነት መሰረት ድርድር አድርጋ የትኛው አይነት የባህር መዳረሻ ማግኘት ትችላለች። ይሄ ለጥያቄ የሚቀርብ አይደለም ነገር ግን ይሄንን መብት በማግኘትና በመስጠት በኩልም ደራይቱ የፍሪ ፓሴጅ የሚባለው እቃዎችን ለማጓጓዝ የተለያዩ የኢምፖርትና ኤክስፖርት የውጭና የእንትን ልውውጥ ውስጥ ለመግባትም እዛ የባህር ዳርቻው ላይ ያሉ ሀገራቶች ሉዓላዊነት ያላቸው ሀገራቶች ጋር ግን ስምምነት ውስጥ መግባት መቻል አለባት በዋናነት የሚወሰነው እንደ መብት ብቻ ግዴታ ስጡን ብለው የሚጠይቁት ሳይሆን የነዛ አገር ለዋላዊነትን የባህር ዳርቻው ላይ ያሉትን ሀገራት ለዋላዊነት አክብራ ሌሎች ግዴታዎች ውስጥ ገብታ በክፍያ ነው የምታገኘው ነው ይሄኛው ክርክር ግን ኢትዮጵያ ባህሩን የመጠቀም መብቱን በውል ወይም በስምምነት ታግኝ ሳይሆን ኢትዮጵያ የባህር በር ባለቤት መሆን ትችላለች ነው ለምንድነው የምትሆነው ካልን አሁን አዱ ያነሳው እንደ አዲስ መብት መፍጠር ነው የምትችለው እንጂ መብት የላትም ነው ኢትዮጵያ የቀይ ባህርን በሚመለከት በተለይም የአሰብን ወደብን በሚመለከት አዲስ በድርድር የምትፈጥረው መብት ሳይሆን ቀድሞ ተፈጥሮ በህግ የተሰጣት መብት ስላላት ነው ቀድሞ የተሰጠን የተፈጠረን በጠቀስ ነው በተባበሩ መንግስታት ድርጅት ኢትዮጵያና ሌሎች የተባበሩ መንግስታት ድርጅት አባል አገራት የተወከሉበት አገራት የተስማሙበት በአለም አቀፍ ህግ እውቅና ያለው መብት አላት ስለዚህ ያ መብቷ የተቀመጠ ነው ስለዚህ እንደ አዲስ በድርድር የምትፈጥረው መብት ሳይሆን ቀድሞ ያለን መብቷን መጠቀም ነው ቀድሞ የተፈጠረ መብቷን የምትጠቀመው በምን አግባብ ነው የሚለው ግን የራሱ የሆነ አካሄድ በአለም አቀፍ ህግ በሚያስቀምጠው የተባበሩ መንግስታት ድርጅት ቻርተር በሚያስቀምጠው አንድን መብት ለመጠየቅ የተቀመጡ የዲፕሎማሲያዊና የዳኝነት አካሄዶችን መሰረት አድርጋ ነው የምትጠይቀው እነዛ ዲፕሎማሲያዊ አካሄዶች ምንድናቸው? ናቸው ድርድር አንዱ ነው የምትደራደረው መብትን ለመፍጠር አይደለም መብቷን ለማግኘት ኤርትራ የያዘችውን የኢትዮጵያ በአለም አቀፍ ህግ እውቅና የተሰጣትን የባህር በር እንድትመልስላት ድርድር ታደርጋለች በሁለተኛ ወገኖች ጋባዥነት ልትደራደር ትችላለች። እነዚህን ኦፊሳላዊ በሆነ መንገድ ለኤርትራ መንግስት ካሳወቀች በኋላ የኤርትራ መንግስት በእነዚህ ድርድሮች በእነዚህ መብቴ ነውና ይመለስልኝ የሚለውን ድርድር ከተቀበለ እሰየው ካልተቀበለ ግን ጉዳዩን ወደ አለም አቀፍ የህግ ክርክር ኢንተርናሽናል ሊጋል ዲስፒት መውሰድ ትችላለች የምትወስደው ምን አድርጋ ነው ከዲፕሎማሲያዊ መንገድ ውጭ በሆነ በዳኝነት ለምሳሌ ለዓለም አቀፉ የፍትህ ፍርድ ቤት አቅርባ እንዲወሰንላት እንዲመለስላት ማድረግ ትችላለች በዚህ ውስጥ ጦርነት አማራጭ አይደለም በዓለም አቀፍ ህግ በሚያስቀምጠውና ባሉት ተቋማት መሰረት ማስረጃን አሰናድቶ የህግ ክርክሮችን በሚገባ አዘጋጅቶ ከኤርትራ ጋር በሰላማዊ መንገድ የዓለም አቀፍ የህግ ክርክር አድርጎ ይህንን ወደ መረከብ ትችላለች አዲስ የምትፈጥረው መብት የላትም ነው የተነሳው ሌላኛው በኢትዮ ኤርትራ ጦርነት ፍጻሜ ላይ በነበረው የአልጀርስ ስምምነት ላይ የአሰብ ጉዳይ ለክርክር ቀርቦ ሊወሰን የሚችልበት ጉዳይ አልፈዋል ይባላል እውነት ነው በዚህ ጉዳይ ላይ ምርምር የሰሩ እንደነ ዶክተር ያቆብ ኃይለ ማርያም እንደነ አበበ ተክለ ሃይማኖት ያሉና ሌሎች ጻፍቶች ያንን ሚስድ ኦፖርቹኒቲ የታጣ ወቅት ጥሩ አጋጣሚ ነበር ይባላል በዚህ ጉዳይ ላይ ግን የአሰብ ወደብ ጉዳይ የኢትዮጵያ የባህር በር ጥያቄ በዛ በአልጀር ስምምነት መሰረት ለኤርትራ የድንበር ኮሚሽን ቀርቦ ክርክር አለመደረጉ እንዲያውም ብሌሲንግ ኢዲስ ጋይስ እንደሚባለው እንደ ኢህአአዴጋውያን በሰአቱ እንደነበረው የኢትዮጵያ መንግስት አስተሳሰብ ወደብ አያስፈልጋትም ከሚለው አስተሳሰብ ሳይሆን በሰአቱ ለድንበር ኮሚሽኑ እንዲጠቀምባቸው ችግሮቹን እንዲፈታባቸው የተጠቀሟቸው የተስማሙባቸው የቅኝ ግዛት ስምምነቶች 1900 1901 ስለነበሩ በዛ መንገድ ጥያቄው ቀርቦ ቢሆን እነዚህ የቅኝ ግዛት ስምምነቶች ኢትዮጵያ በመጀመሪያ ደረጃ በአለም አቀፍ ህግ ጸንተው ያልቆዩ በመሆናቸው በእነዚህ ስምምነት መሰረት ጣሊያን ኢትዮጵያን በሁለተኛው የጣሊያን ወረራ ጊዜ በመውረሯ እነዚህን ህጎች ተላልፋ ስለነበረ እነዚህ ህጎች እንዳይጸኑ ተደርገዋል መሰረታዊ የሆነ የውል ጥሰት ስለነበረ ኢትዮጵያ አልተቀበለቻቸውም የኢትዮጵያና የኤርትራ ግንኙነት በቅኝ ግዛት አስተሳሰብና በቅኝ ግዛት ውል ውስጥ የሚፈታ ስላልሆነ የሚፈታው ከሁለተኛው የዓለም ጦርነት በኋላ በተደረጉ የዓለም አቀፍ ህግ ውሳኔዎችና የተባበሩ መንግስታት ድርጅት ውሳኔዎች ስለነበረ ያኔ እንዲያውም የአሰብ ጉዳይ በግልጽ ለጥያቄ ያለ አሁን ላይ በየትኛውም ጊዜ በየትኛውም ጊዜ ከጦርነት መለስ ባሉ ጉዳዮች ላይ ጦርነትን ወይም ደግሞ ይህንን ጥያቄ የህዝብን ስሜት መቆስቆሻ መቆስቆሻና የውስጣዊ ችግር መቀልበሻ የማያደርግ መንግስት በሚመጣበት ሰዓት በተረጋጋ መንገድ ጉዳዩን አቅርቦ ውሳኔ ለማስወሰን የሚያግዝ በመሆኑ ያኔ ያመለጠ ድል ተብሎ ልንቆጭበት አይገባም ይልቅ የሚጠብቀን በየትኛውም ሰዓት አንስተን በህግ አግባብ የባህር ባለቤትነታችንን የምናረጋግጥበት እድል አሁንም ክፍት መሆኑን ልገልጽ ወዳሉ አሁንም ደግሜ ማነሳው የምንችለው የባህር በር የሚገኝባቸው ወይም ልናገኝ የምንችልባቸው መንገዶች አማራጮች በርከት ያሉ ናቸው እውነት ነው ከዛ መካከል አሁን የክርክር አካል የሆነው በህግ የሚለው ነው በህግ ስንል ደግሞ የምናነሳው ምንድን ነው ያሉንን ማስረጃዎች አሰባስበን ከዚህ በፊት ያሉ ስምምነቶች ካሉ ከኤርትራ ጋር ያሉ ስምምነቶች ካሉ እነዛን ስምምነቶች ማስረጃ አድርገን ይዘን ቀርበን በአለም አቀፍ ስምምነት ውስጥ ደግሞ ኤርትራም ሆነ ኢትዮጵያም ፈራሚ የሆንባቸውና የምንገደድባቸው ካሉ እነሱን ይዘን ቀርበን ለተባበሩት መንግስታት ድርጅት አቤቱታ አቅርበን እነዚህ ማስረጃዎች አው ልክ ናቸው ለእናንተ የወደ ባለቤት ያደርጋችኋል ብለው ሊፈርዱልን የሚያስሉ ስምምነቶች ህጎች አሉ ወይ ካስተምንም ጨምሮ ነው ያለ ነው እንጂ ከታሪክ ዳር አኳያ ስናየው አደለም የባህር በሩ ብቻ ሳይሆን ኤርትራውያን ራሱ የኢትዮጵያ አካል ነበሩ ኢትዮጵያዊ ነበሩ ራሳ አንስተን ስለ ኢትዮጵያዊነቱ ምን ጥያቄ ውስጥ አንገባ ከኤርትራ ነፃነት በፊት ኢሳያስ ፎርቄና ስንተን ኢትዮጵያዊነቱን አነፍጎም ከዛ በኋላ ነው ኢትዮጵያዊ ያለውን ኤርትራ ሀገር ስትሆን ስለዚህ አሁን በህግ ስንል ማስረጃ አሰባስበን ሰላማዊ በሆነ መንገድ ፍርድ ቤት ቀርበን ተከራክረን ባለም አቀፉ ፍርድ ቤት አሸንፈን ወደቡን በሰላም እናመጣ የምችሉበት መንገድ አለ ወይ ነው ጥያቄው እሱን ነው እያልን ያለ ነው ከህግ አኳያ ስና እንጂ ሌላ አማራጮችን ይጠፋሉ ብዬ አደለም ስለዚህ አሁን ወደውን በተመለከተ ኤርትራ ለዋላዊ ሀገር መሆኗን ቅድም እንዳልኩት ማንም የሚክደው ነገር አደለም ለዋላዊነቱን ሀገር እንድትሆን በወቅቱ ስራ ላይ የነበረው መንግስት ስልጣን ላይ የነበረው መንግስት ረርቷታል አሁ በወቅቱ ፍትዊ ሀብት ክፍፍል አልተደረገም አልተደረገም እውነት ነው ከዛስ በኋላ በኢትዮ ኤርትራ ጦርነት በኋላስ ወረራ ሲፈጽሙ አንድ ወረራ የፈጸመ ለዋላዊን ዓለም አቀፍ ህግን የጣሳካል መብቱን ሊያጣ የሚችልበት እድል ነበረ ወይ አሁን ነበረ ኤርትራ ለድርድር ብንቀርብ ኖሮ አልጀር ስምምነትስ ባድመን ብቻ ነው እንዴ መንግስት እንትን ያለው ያጣው አደለም ብዙዎች ሚዲያ ላይ የሚስተጋባው ይሄ ነው ለህግ ባለሙያዎች ህግን ለሚመረምር ሰዎች ስናይ ግን ከምራቡ ኢትዮጵያ ጫፍ ኤርትራና ኢትዮጵያ ከሚዋሰኑበት እስከ ምስራቁ አፋር ድንበር ቡሬ ግንባር ድረስ ያለው አሰብንም ጨምሮ ያሉን ድንበር መካለልን በተመለከተ መብት የሚያሳጣ ድርድሮች ተደርገዋል ስለዚህ እኛ ሎስ አርገናል አተናል ነው መብትን መብትን አተናል በዛን ሰዓት ላይ ምንድነ የተደረገው አሰብንም ጨምሮ የባርበሮችንም ጨምሮ ለክርክር ሊቀርቡና የነበሩን ማስረጃዎችን መጠቀም ስንችልና ልናሸንፍ ምንችልበት ላይ ይግባይ በማይባልበት ፍርድ ቤት ላይ ቀርበው ድንበሩን አሳልፎ ሰጥተዋል ጭራሽ ስለው ደግሞ አልተነሳም የክርክር አካል አላደረጉት የሚኘ ተከራካሪዎቻችን ስለዚህ ስራ ላይ የነበረው መንግስት መብቱን አሳልፎ ሰጥተዋል ነው ጥያቄው ያ ማለት ግን ወደፊት መብት አይፈጠርም ማለት አይደለም እነሱ በዲፕሎማሲ ዊነር አሸንፈውናል በፍርድ ቤት በማስረጃ ፈጥረዋል ያኔ በድንበር መዋሰኑ አሁን መሬት ላይ ያለው ይከለል ሲባል ነው ቨርቹዋል ዲማርኬሽን በምስል አየር ላይ ካርታ ተሰርቶ ሁሉ ነገር ይተከል ሲባል ነው መንግስት እንቢያ ይሄንም ስምምነት አሁንም ስልጣን ላይ ያለው መንግስት ቢሆን ያልጀርስን ስምምነት ያለምንም ቀደሞ ይታ ብሎም ነው ኮ ኢሳያስ ጋር ወዳጅነት ፈጥሮ የነበረው አሁን እንደገና የፖለቲካ አጀንዳ እና የፖሊሲ አጀንዳ ሆኖ ምን ነው አሰብ በተመለከተ ወይም የባህር በር የቀይ ባህር ጉዳይ በጠቅላይ ሚኒስተሩም ጭምር እየተነሳ ያለ ጉዳይ ነው አይታችሁት ከሆነ እንደገና ደግሞ የጃፓን የኤርትራ አምባሳደር በጃፓን የሰጡትን መልስም እየሰማችሁ ነው ቀይ ባህር ላይ መጥቶ በኃይል የሚመጣ አካል ካለ ቀይ ባህር መቀበሪያዊ ይሆናል እስከ ማለት ድረስ የቃላት ምልልሶች ይመጡ ይሄ ወደ ሌላ መንገድ የሚመራ ነው የሚሆነው ነገር ግን ከዚህ ውጭ ፍርድ ቤት ይዘን አሁን ያለን ማስረጃዎች ይዘን ብንሄድ መብትን ከማጣት በስተቀር ወይም ደግሞ ድጋሜ ኮንፊርም ወይም ከማረጋገጥ በስተቀር የሚቻል አይደለም ነው እያልኩ ያለሁት የሚቻለው ግን ምንድን ነው አሁንም ይቻላል ሁለታችንም ዊን ዊን ሶሉሽን ተጠቅመን ተደራድረን የነሱ መሆኑን አምኖ ነገር ግን የምንጠቀምበትን ድል መፍጠር ይቻላል ነው ነው አሁን በግጭት ብናመጣው ወደዛ ሌላ መስመር ላይ ብንሄደው እንደገና ሌላ ሰላሳ ዓመት የግጭት ቀጠና ሆኖ አካባቢው አሰብም ወደብ ሳይሆን እኛም ከዛ ከወደቡ የሚመጣልን ነገር ሳይኖር ከንቱ የወጣቶችን ህይወት የሚያሳጣ ነው የሚሆነው ለማለት ያክል ነው አሁን ባለን ማስረጃ ዩኤን ጋር ወስደን የዓለም አቀፍ ህጎችን ጠቅሰን ብንሄድ ምንም የምናመጣው ነገር የለም ምክንያቱም ተደራድረን ባልጀርት ስምምነት መሰረት ድንበሩን አካልን አሳልፈን ሁሉን ነገር አሁን ላይ ሰተናል ስለዚህ ሌላ መብት መፍጠር ይቻላል ኤርትራውያን ያኔ መብት ፈጥረዋል ያን የእነሱ የሚያደርጉበት ማረጋገጫ ጨርሰዋል አሁን ሌላ መብት ግን መፍጠር ይቻላል መሪዎቻችን ጠንካራ ከሆኑና በፍቅር ላይ የተመሰረተ ወንድሞቻችን ኤርትራውያንም እኛ ምንጠቀምበትን ድል የምንፈጥርበት ግን ይቻላል የመጠቀም መብታችን ከፍ አድርገን እነሱም በእኛ ካለው ሂጅ ሪሶርስ የሚጠቀሙበት እድል ፈጥረን በሀገራችን ላይ በሰላም ወንድማማቹ ነን ወይም ደግሞ ያሌ በፌዴሬሽን እንደመጣ ነው ሁሉ በፌደሬሽን እንችላለን ሊዋሃዱ የሚችላሉ ሰው ጥቅም ሲያይ ነው ሁሉ ነገር የሚሄዱ ተጠቃሚ ምን ከሆነ በሰላም የምናመጣበት እድል ይኖራል ወደፊት ነገር ግን በክርክር ማለት በሉት ሁለት ባልና ሚስት ኮ ተከራክረው አልስማማ ሲሉ በድርድርን በመል አልጨርስ ሲሉ ፍርድ ቤት ማስረጃ ቆጥሮ ነው የሚሄዱት ፍርድ ቤት የወሰነው ነው ማስረጃ ላለው ይወስናል አሁን ባለው ሁኔታ ማስረጃው በእነሱ በኩል ያጋደለ ነው ስለዚህ ሰላማዊ መንገድ ከፈለግን ዊን ዊን ሶሉሽን የምንጠቀምበትን አክሰስ ቱ ዘሲ አለም አቀፍ ህግ የሰጠንን የመጠቀም መብታችንን በጋራ እንድንጠቀም ነው የማሳስበው ይሄ ነው ኔ መከራከር እንግዲህ ለእያንዳንዳቸው አንዳንድ ጥያቄ አነሳና በተሻለ መጠን ያንን በሁለት ደቂቃ የሚመልሱ ይሆናል እንግዲህ መጀመሪያ የምጠይቀው ለአቶ ደጀን ይሆናል ጥያቄ ምን የሚል ነው እንግዲህ ኤርትራ ራሷን የቻለች ሉዓላዊ ሀገር ነች ሉዓላዊ ሀገር ከሆነች ደግሞ ድንበሯን እንደፈለገ ማድረግ መብት አላት ስለዚህ ከአሰብ ወደዚህ 60 ኪሎ ሜትር አልፎ የኢትዮጵያ ግዛት የነበረው ሁሉ ወደ ኤርትራ ተካቷል እና በወቅቱም የድንበር ኮሚሽኑ በሚሰራበት ጊዜ ወይም ደግሞ ድርድር በሚደረግበት ጊዜ አሰብ እንደ ጥያቄም አልተነሳም ያ ከሆነ ደግሞ ባይ ዲፎልት ሄዷል ማለት ነው እንደዛ በሆነበት አሁን እንደገና የቀድሞ ህግጋትን ወይም ደግሞ ቀድሞ ያሉትን ነገሮች አንስቶ በምን አይነት መንገድ በህጋዊ መንገድ መጠየቅ እንደሚቻል ያብራሩልናል ማለት ነው እንዴት ይቻላል ለአቶ አዱ የማነሳላቸው ጥያቄ ደግሞ እንግዲህ መጀመሪያ ኤርትራ ራሷን ራሷን ችላ አገር በሆና በምትመሰረትበት ጊዜ ያንን ድርድር ያካሄደው ምናልባትም ህዋት ልንል እንችላለን በወቅቱ ህዝባዊ አርነት ወያኔ ትግራይ መጀመሪያውኑም ትግራይን ገንጥሎ ለብቻ ለመሆን ታስቦ የነበረ ድርጅት ነበር ከዛ ጋር ነው ድርድር የተካሄደው ይባላል ያ ከሆነ ደግሞ እነሱ ወይም ደግሞ አንድ አካል አንድ ፖለቲካል ኢንተረስት ያለው አካል ባደረገው ውሳኔና ኤርትራ እንድትገነጠል ባደረገው ጊዜ የኢትዮጵያ ሉዓላዊ ግዛት በደርግ ጊዜ ባይዘዌ በአሰብ ራስ ገዝ ነበረች እና ራስ ገዝ ከሆነች ደግሞ የኤርትራ አልነበረችም ማለት ነው ነገር ግን ጦርነቱ ካለቀ በኋላ ኤርትራ ራሷን ችላ ስትወጣ አሰብን ጨምራ ነው ይዛ ሄደችው ያ ከሆነ አግባብ ነው ወይ አሰብ ራስ ገዝ ከነበረች ከኢትዮጵያ ጋር መጠቃለል አልነበረባትም ወይና በዛ ጊዜ በነበረው ድርድር ኢትዮጵያ አሁን ላይ መገደድ አለባት ወይ ብለው ያስባሉ እርሶ በሱ አስተያየት ማለት ነው ይሄን ያብራሉናል በመጀመሪያ ለአቶ ደጀን ሰጣለሁ ሁለት ደቂቃ ይኖራታል የኤርትራ ለዋላዊነት ጉዳይ ለጥያቄ የሚቀርብ አይደለም የኤርትራ ሉዋላዊ ሀገር ነች ኤርትራ ለዋላዊ ሀገር ብትሆንም ለዋላዊ ሀገር የሆነ ሁሉም አንደኛው ሀገር ከሌላኛው ሀገር ሊጠይቀው የሚችለው መብት ፍጹም የሆነ ለዋላዊ ሀገር የለም በተለያዩ ምክንያቶች አንዱ ከሌላው የሚጠይቀው መብት ወይም ደግሞ አንዱ ለሌላው ሊያደርገው የሚገባ ግዴታ አለ ለዓላዊነት ይዞት የሚመጣው አንደኛው ሀላፊነትም ጭምር ነው መብትን ጭምር ስላል ብቻ አይደለም በጣም ብዙ እዚህ ጉዳይ ላይ መጥራት ያለበት ነገር የኤርትራና የኤርትራውያን ነፃ ሆኖ እንደ ሀገር መቆም ጉዳይና ና የኢትዮጵያ የቀይ ባህርን የባህር በር የማግኘት መብት አንዱ በሌላኛው ላይ ጥገኛ ይሆን አይደለም ራሳቸው ችለው መቆም የሚችሉ ናቸው ለምንድነው ራሳቸው ችለው መቆም የሚችሉት የኤርትራን ከኢትዮጵያ እንግዲህ የተገነጠለችበትን ነፃ ራሷን ችላ የቆመችበትን አካሄድ በአለም አቀፍ ህግ ልክ ነውም ልክ አደለም ሊባል ይችላል እሱ አይነት ትችትም አለ ግን ከዛ ትችት ወጥተን አሁን ተግባራዊ የሆነው ነገር ኤርትራ ራሷን የቻለች ሀገር ናት የሄደችበት መንገድ ልክ ነው አደለም የሚለው ነገር መሰረታዊ ግን ስህተቱ በተለይ እኛ አሁን የምናደርገው ክርክር የህግ ስለሆነ የፖለቲካ ክርክር አይደለም የህግ ነው ያለም አቀፍ ህግ ክርክር ስለምናደርግ ብዙ ከአልጀር ስምምነት ጋም ተያይዞ ከኢትዮጵያ የባህር በር ጥያቄ ጋር ተያይዞ በጣም የሚታየው ብዥታ እና መደነጋገሮች ያሉት በፖለቲካ ትርክት የኢትዮጵያና የኤርትራን ግንኙነት የቅኝ ግዛት ተደርጎ ነው የሚወራው ያ ደግሞ የቅኝ ግዛት አይደለም በህግ ቋንቋ የቅኝ ግዛት ግንኙነት የነበራቸው ሌሎች በአውሮፓውያን ቅኝ ግዛት ውስጥ የነበሩት ለምሳሌ የቅኝ ግዛት ግንኙነት ማለት ጣሊያን ኤርትራን ቅኝ በገዛችበት ጊዜ ና ሌሎች አውሮፓ ሀገራት በምስራቅ አፍሪካ ሚሆኑ በመላው ሀገር ላይ በነበራቸው ጊዜ ያለው ግንኙነት ነው የኢትዮጵያና የኤርትራ ግንኙነት ግን የቅኝ ግዛት አልነበረም የቅኝ ግዛት ካልነበረ የቅኝ ግዛት ዘመን ውሎችን ጠቅሰን በተለይ የአልጀርስ ስምምነቱና የኢትዮጵያና የኢትዮኤርትራ የድንበር ኮሚሽን መሰረታዊ የህግ ስህተት የኢትዮጵያና የኤርትራን የድንበሩንም ሁኔታ ይሁን ሌላውን የአሰብንም ጉዳይ በእርግጥ የአሰብ ጉዳይ በግልጽ አልተጠየቀም እውነት ነው በግልጽ ባይጠይቅም ኢቨን የድንበሩ ጉዳይ የተፈታበት መንገድ ልክ አልነበረም እነዛ የተጠቀሱት የድንበር ኮሚሽኑ የውሳኔ መነሻ አድርጎ ወይም ውሳኔውን እንዲያሳልፍ የህግ ማዕቀፍ ሆነው ያገለገሉት የተሻሩ በአለም አቀፍ ህግ ያልጸኑ ኢትዮጵያና ኤርትራ በፌዴሬሽን ከተዋህዱ በኋላ ጣሊያን ከዛም በፊትም ኢትዮጵያን በወረረች ሰዓት በመሰረታዊ የውል ጥሰት ምክንያት ተርሚኔት የተደረጉ ያለቁ ስምምነቶች ስለሆኑ በማይጸና መሰረት በሌለው ህግ የተወሰነ ውሳኔ ደግሞ ውጤቱም ያው ነው የሚሆነው የጸና ውጤት ሊኖሩ አይችልም ይህንን መሰረት አድርገን ስንወስድ አደለም የአሰብ ጉዳይ የባህር በር ጥያቄ ከድንበሩ ተለይቶ መነሳት የሚያስችልበት መሰረታዊ ሁኔታ የባህር በር ጥያቄ ከግዛት ከመሬት ባለፈ ወልቶ ይነሳ የነበረ ኤርትራ ከኢትዮጵያ ጋር በፌዴሬሽን እንድትወሰን የዓለም አቀፉ ማህበረሰብ እንድትዋሃድ ያደረገበት ዋና መሰረታዊ ጉዳይ ለመሬቱ ለግዛቱ ብቻ ሳይሆን ለኢትዮጵያ የባህር በር ጥያቄ ተፈጥሯዊና ህጋዊ የሆነ የባህር በር ጥያቄ ስለነበረ ይሄ ጉዳይ ከመሬት ጋር ከድንበር ጋር ችካል ዲማርኬት ከማረጋ ብቻ ተያይዞ መወሰን እና መታየት የለበትም ሁለቱ ተነጣጥረው መታየት ስላለባቸው አሁንም ያኔ እንኳንም ያልቀረበ ቢቀርብ በተሳሳተ ህግ ነው ውሳኔ የሚወሰንበት አደለም የባህር በሩ ጥያቄ የድንበሩ ውሳኔ እንኳን ተገቢ የሆነ ፍትህን ስላላመጣ የኢትዮጵያ መንግስትም አልፈጸመውም ሁለቱም ሀገራት ምንም ባለየለት ሁኔታ ውስጥ እንደቆዩ ይታወቃል ና ስለዚህ የአሰብ የወደብ ጥያቄ ከዛ ከኢትዮ ኤርትራ የድንበር ኮሚሽን ጋር ውሳኔ ጋም አብሮ የሚሄድ አደለም ያልታየም ጉዳይ ነው በእንጥልጥል ያለ ስለሆነ ለወደፊት ይታያል አመሰግናል ለቤቱ ለታዳሚ አንድ ጥያቄ ያነስ አለው ባንት መልሱትም መቼስ ፍርድ ቤት ሂዶ የሚያቅ ወይም ደግሞ የሄደ ሰው የሚያቅ ወይም ከቤተሰቦ የተከራከረ ሰው የሚያቅ ሰው ይኖራል አንዳንድ ሰው እውነትን ይዘው ሁሉ ፍርድ ቤት ሂደው በክርክር ሂደት ይሸነፋሉ እውነትን ይዘው እውነት በውስጣቸው አለ ወይም ማስረጃ ባለማደራጀት ይሆን ይችላል ወይም ባለመከራከል ሊሆን ይችላል ሰው የሚታወቅ ነው እኛም ህግ ባለሙያዎች ምን እንላለን ከዳተኛ ባለመብት ንቁ ባለዳ በፍርድ ቤት መብቱን ያስከብራል እንላለን ንቁ ባለዳ መብት ኑሯችሁ ዳተኛ ከሆናችሁ ብዙ ነገር ታጣላችሁ መንግስትም የገጠመው ይሄን ነው ኤርትራ ስትገነጠል የዓለም መንግስትም የአፍሪካ ኤዩም በዛን ሰዓት የአፍሪካ ህብረትም እንዴት አንድ ሀገር የራሱን ግዛት ሲያስገንገነጥል ዝም ብሎ ሪኮግኒሽን ይሁንታ ይሰጣል የመጀመሪያው መንግስት የኛው መንግስት ስለሆነ እውቅና የሰጠ ማለት ነው አስገንጥያት እና እውቁልኝ ነው ያለው መብቱና አሳልፎ የሰጠው ኦኬ በዛን ሰዓት ከተገነጠለች በኋላም የድንበር መካለል ስላልነበር የኢትዮ ኤርትራ ጦርነት ኮዙ ምንድን ነው እውነት ወረራ ባድመ ምናምን ነው አደለም በሁለቱ ሀገራት መካከል መስመሩን የለየ የድንበር ባለመኖር ምክንያት እነሱም አልፈው እስከ ባድመ እስከ ጾረና ቡሬ ምናምን አልፈው የእኛ ነው የሚል የግዛት ጥያቄ አነሱ የኢትዮጵያ መንግስት ደግሞ የእኔ ነው የሚል የግዛት ጥያቄ ስላነሳ የጦርነት ምክንያት ሆነ ጦርነት ከተደረገ በኋላ መፍትሄው ምንድን ነው የጦርነቱ ኮዝ ድንበር አለመካለል ስለሆነ ድንበር እንካለላሉ እና ሁለቱም ሀገራት ተስማሙ ማን ያስማማ ሲባል ዳኛ መረጡ የሚከራከርበትን ቦታ መረጡ ተከራካሪ መረጡ ሂደቱም መረጡ ከመረጡ በኋላስ ይግባኝ ከዚህ በኋላ እንልም ስምምነት በሚሰጠው ጉዳይ ላይ እንገዛለን አሉ እሺ ያኔ መንግስት ምናልባት ብዙ ጊዜ በባለሙያዎች የሚነሳው ክርክር የሽግግር መንግስት ስለሆነ ይህን ማድረግ መብት አልነበረውም ይላሉ መጀመሪያ ላይ 83 ያዲስ ሲቆጣጠር ኤርትራ ስትገለጠ ወይም የኤርትራ ሪፈረንደም ሲካሄድ ከዛ በኋላ እንደ ፈረንጆች አቆጣጠረው 1998 ላይ ከተካሄደ በኋላ ያልጀርስ ስምምነት መንግስት አልነበረም የኢትዮጵያ መንግስት አልነበረም ያዲግ እንደ ፓርቲ ነው የወሰነው መንግስት ነው የወሰነው ስለዚህ አሁን መንግስት ዓለም አቀፍ ግዴታዎች ላይ ሲገባ ያገሪቱ ግዴታ ነው የሚሆነው ስለዚህ የሚመጣው መንግስት ይገደድበታል ወደደም ጠላም ስለዚህ ስምምነት ላይ ድንበር ሲካለል የኤርትራ ድንበር ተለየ አፈጻጸሙ ላይ ሲመጣ ነው መስጊድ ለሁለት ይከፍላል አንፈጽምም እያሉ ያሉት ስለዚህ አልጀርስ ስምምነት ያሰብም ሆነ ሌላ ወደቦችን ሁሉ ለዋላዊ ድንበር ግዛት አድርጎ ሰጥቷል ኤርትራ መብት ፈጥረዋል ያኔ አረጋገጥንላቸው ያኔ በፍታዊ ክፍፍል አልተደረገም ሽግር ላይ ያለ መንግስት ነበር ይሄ ማድረግ አይችልም ነበር የሚሉክ አለም አቀፋዊ ክርክሮች እናነሳ የምንችልባቸውን እድሎችን ዳተኛ ባለመብት ስለሆነ አሳልፈን ሰጠን አሁንስ ምድረም ይጠብቀን መብት መፍጠር ነው እንግዲህ በዲፕሎማሲያዊ ስራ ወደፊት በንካለን ካመሮ ሁላችሁም ተጠቃሚ በምንሆንበት ስለዚህ መንግስት ነው የሃዲ መንግስት አልጀርስ ምምድ ላይ አሳልፎ ሰጥቷል ስለዚህ ደግመን ምን አግባብ የለም አሁን ላይ ሆነን ዛሬ ላይ ወደፊት መብት ስንፈጥር ግን አቀፍ ህግ ጠቅሰን ህግ ማስረጃ አሰባሰብ ምን እንችል ይሆናል መብት ስንፈጥር ማለት ነው አሁን ላይ ግን ምን ይችላል አይደለም ነው ምን አመሰግናለሁ ጥያቄዎች እናንተ የምታነሱት ይሆናል ወደ እናንተ መድረኩ እናዞራለን ማለት ነው አገሪቷ ለመተንፈስም ፍቃድ ልትጠይቅበት ለመጠየቅ ፍቃድ የሚያስፈልጋት ደረጃ ደርሳለች በዚህ በባህር በር ጉዳይ ላይ በዚህ ምክንያት አሁን ባልከው በህግ ክርክርና ሌሎች አማራጮች ባሉበት አማካኝነት በፍጥነት መጀመር የለባትም ብለት ታስባለሁ ወይስ መቼ መቼ መጀመር አለባት ብለ ታስባለን አዳን አስመላሽ ከህገ መንግስት አስተምሮ ማዕከል አሰብን አሁን ላይ መጠየቅ ማለት አስመራ ላይ ሆኖ አዲስ አበባ የኔ ነው ማለት አይሆንም ወይ ምን ይልክ እኮ ኦረዲ አሳልፎ ሰጥተዋል እኮ ከአዷ በኋላ ያለውን ነው ከመረብ ምላሽ ያለውን ግዛት እንትን ያለው ያሉት ማለት ኦረዲ ሉዝ ሊያደርጉ አልፈለጉም ሀይላቸው በነበረው ሁኔታ አሳልፈው ከሰጥ በኋላ አሁን ላይ የግጭትና ተስፋፊነት አይሆንም ወይ አሰብ የኔ ነው ብሎ የኢትዮጵያን ህዝብ ወደ አላስፈላጊ ደም የሚከት ፍላጎትና ተስፋፊነት አይሆንም ወይ አቶ ደጀንን ልጠይቅ የምንፈልገው ተፈጥሮዊ ታሪካዊ ግንኙነት ነበረን አሁ ነበረን ግን እንደ ሁለት ሀገር ስንወጣ ታሪካዊ እና ተፈጥሮአዊ ግንኙነታችን ተቆርጧል ብለን ለምንድን ነው ማናምነው እንዲሁ የሆነ ያልሆነ ነገር እያነሳን ይሄም ያም ይረዳናል ብለን የምናነሳቸው ነገሮች ቅድም እሳቸው ከዛ ጋር እንዳሉት ለግጭት ቀጣይ ለጦርነት የሚያዘጋጀን እንዳይሆን መጠንቀቅ አያስፈልገንም ወይ ቱዘሲ የሚለውን ህግ ብና ከብሮ አይሻልም ወይ እኔ አንቀጽ መቶ ን እያየሁት ነበርና ኮንስኬቲቭ ደጋግሜ እሱ ነገር ተግባራዊ እንኳ ይደረግ ቢባል ለእኛ ከሚሰጠው ጥቅም የሚያሳጣን ና እንደ እንደ ቂም ማስያዝ ይሆናልና መጠንቀቅ አይሻልም ሞይ የሚል በጣም ሰንከናል እኔ ጥያቄ በ1950 አራተኛው ወር ቀን ሁለት በአሜሪካን ሀገር ባለም አቀፉ የተደረገ ስብሰባ አለና እዛ ስብሰባ ላይ ስለ ኤርትራ መገንጠል ከተገነጠለች ደግሞ ሀሰብን ትታ እንደምትገነጠል የተወሰነ ውሳኔ አለ ያ ውሳኔ ሲወሰን በአለም አቀፍ ህጉ ተሰብስበው ነው የወሰኑት ያ ውሳኔ እስካሁን ድረስ አልተሻረም ወይም ድጋሚ ተሰብስበው ያን ውሳኔ ማሻሻ አልተሰጠበትም ውሳኔው መተግበር ነበረበት አልተተገበረም እስካሁን ድረስ እጅ ይገኛል ማለት ነው ለምን ሀሰብ የኢትዮጵያ እንደሆነ የወሰነ ነው ያንን ሳይተገብር ጠቅልሎ ነው ጠቅልለው የወሰዱበት ሁኔታ ነው ያለው ስለዚህ አሁን እኔ ልል የምፈልገው ለእርስ የምጠይቀው ከህግ ከህግ አንጻር በሁለተኛው ውሳኔ ላይ አልተጠየቀም ሳይሆን ያንን በጠበቀ መልኩ ነበር መሄድ የነበረበት አልሄደም የኛም ጥያቄ አካሎች እዚህ ላይ ጥያቄ አላቀረቡም እዚች ላይ አንድ ነገር ለማለት የምፈልገው ሀገሪቷ ኮንስቲቲሽን ባልነበራ ጊዜ ነው ኤርትራ የተገነጠለችው ሀገር መርምሪያ ህግ በህዝብ የተረጋገጠ በሌለበት ሁኔታ ነው ሀገሪቷም ራሱ ሄደችው ስለዚህ እያለኝ ጥያቄ ምንድን ነው የመጀመሪያው ህግ ጽኖ ሆኖ ይሰራል ለማለት ነው አመሰግናል አመሰግናለሁ መምር ሰለሞን አንዲባል እባላለሁ ከ አንድ ኢትዮጵያ ዲሞክራሲ ፓርቲ እንዲሁም አድቫስ ዩኒቨርሲቲ የሳይኮሎጂ መምር ላይ በኔ በኩል ቅድም እንደተገለጸው ያው ዩናይትድ ኔሽንስ በኤንቪ 390 ባንቀጽ በቁጥር በኑስ አንቀጽ ሁለት መሰረት ያው ኢትዮጵያ በአለም አቀፍ ህግ መሰረት ቅድም ወንድሜ እንዳነሳው ኦሬዲ የባለቤትነት መብቷን ያጸደቀ ነው የአይ ባለቤትነት መብት የጸደቀ ህግ ደግሞ በተባበሩት መንግስታት ሲሻር ብቻ ነው ንብረትነቱን ሊያሳጣ የሚችለው ስለዚህ በአለም አቀፍ የተባበሩት መንግስታት ያጸደቀው የተባበሩት መንግስታት ብቻ የጸና ይሆናል ለሚለው በዛ ስካልተሻረ ድረስ አሰብንም ሆነ ምጽዋን የሚያሳጣን ምንም የህግ ግራውንድ የለውም በአለም አቀፍ የተባበሩት መንግስታት ያጸደቅ ያጸደቀው የሚሻረው በአለም አቀፍ ህግ ነው ይሄን ከምን ያዩታል ነው የጸና ይሆናል የጸናውን ነገር እንዴት ሊሻር ይችላል ነው የመጣሁት ከኮተቤ ትምህርት ዩኒቨርሲቲ ነው ተወልዱ ባደገበት አካባቢ ቀ በሚፈናቀልበት አለች ወደ የምትለው ከተማ ለመግባት የደረቅ በር ወይም በሚጠየቅ ቦታ በሚከለከልበት ሀገር ላይ ባለን ነባሪያ ሁኔታ ማየቱና መገንዘቡን ትክክል ይመስለኛል አስባለሁ ያን ከዛም ተነሱ ከወቅታዊነትም ሁለ ሁሉም ሁሉ ያለው ለሁሉም ነገር ደግሞ በመልኩ መሄድ ስለሚገባው ምናልባት ያለው መንግስታችንስ ተከለቁማ ነው አሁን ሰዓት እናስ መልስ እንኳን ይባል እንደው ህግ ማቀፍም እንደው ይቻላል ወይም ይባል ተከለቁማ ነው የዚህን ነገር አለ ወይ ሁኔታዎችን ይያጅን ስለሆነ ምን አልባት የመንግስቱን ተከለቁማና እንዳትሉኝ እንጂ ትንሽ እየተሽመደመደ አይነት ነገር ሁኔታም ስላለው። ይሄ ተከለቁ አለው አለ ወይ ወደዛ ማድረግ ሁለተኛው ጥያቄ ምናልባት ከተፈቀደ የሚቻል ከሆነ የህግ ግማቀፍ በአሰብ ወደብ ወይም በምጽዋ ወደ ብቻ ነው ወይ ሌሎችስ እነዛ ይላም ሌሎች እንደም ወን በርበራም ወደቦችንስ በግማቀፍ ማስመለስ አይቻልም ወይ ምናልባት ከአንድ ቦታ ላይ ብቻ ወሰሩና ኤርትራ ላይ ብቻ መደረጉ ስለምን እንደ ኤርትራ ብቻ ነው በግማቀፍ ማግኘት የምንችለው ኢትዮጵያ ወይንስ ከሌሎች ወደቦች ማግኘት አስችልም ወይ የሚል ነው አመሰግናለሁ በፍጥነት መጀመር አለበት ወይስ ደግሞ የህግ ክርክር ተከትለን ብዙ ጊዜ መጠበቅ አለብን ወይ የሚል ጥያቄ አለ እውነት ለመናገር እንዲህ አይነት ጉዳይ ለክርክር መቅረቡ ለውይይት መቅረቡ ተገቢ ነው ብዬ አምናለሁ አበጋሪ የሰራውም ስራ እሱ ነው ይሄ መድረክን መከበር ስላለበት ነውና በፍጥነት ብቻም ሳይሆን በዚህ ሰዓት ይሄ ጥያቄ እንደ ሀገር እና እንደ መንግስት መነሳት የሚችልበት ጊዜ ላይ አይደለም የህግ መብት አለን የሚለውን ግን ማውራት ይቻላል አፈጻጸሙ መቼ ይሁን የሚለው ግን ይሄ አሁን ላይ ያለው ስርዓት አሁን አገራዊ ሁኔታዎችን ግምት ውስጥ አስገብተን ከዛ በፊት የሚቀድሙ ብዙ አገራዊ ጉዳዮች ስላሉ ይህን በይደር ይዞ ጊዜ መጠበቅን ያስፈልጋል ምን ያክል ጊዜ እንትን የሚባል አባባል እና ስለዚህ እንዲያውም አሁን ጊዜው አይደለም ክርክሩ መደረጉ ግን ተገቢ ነው ነው የህግ ክርክር የህግ አግባቦችን እያዩ እየፈተሹ መጠበቅ ያስፈልጋል በዚህ ሰአት በዚህ ወቅት ግን እንደ ኢትዮጵያ እንደ መንግስትም ይሄ ጥያቄ ቀርቦ አሁን የሚፈሩት ነገሮች አሉ ከሌሎች ጥያቄዎች ጋር ተገናኝተው ጦርነት ሩላውት መደረግ ያለበት ጉዳይ ነው ኢትዮጵያ የባህር በር ጥያቄዋን የምትጠይቀውና ማረጋገጥ የምትችለው ከጦርነት ውጭ ባሉ ህጋዊ አማራጮች ብቻና ብቻ ነው መሆንም ያለበት አዋጩ ጦርነትንማ ኢትዮ ኤርትራ ጦርነት ላይ ታይቶ ከጦርነት በኋላም የአልጀርስ ስምምነትን ተስማምተው የመጣውን ውጤት አይተ ነው ስለዚህ ጦርነት ሩላውት መደረግ ያለበት ነው አሁናዊ ያሉ ስሜቶችና ድባቦችም ምናልባት በመሯሯጥ ሰከን ብለን ህጋዊ አማራጮችን ባለማየት ድጋሜ ሌላ ልናጣው የምንችለው ነገር ከመኖር ውጭ ጊዜው አሁን አይደለም የሚለው መሰመር አለበት የወደብ ባለቤትነትን የሚያረጋግጥ ህግ አለ ወይ አሰብ ወደብ ይሁን ሌሎቹ የሄዱት በዳግማዊ ሚኒሊክ ጊዜ አይደለም ወይ እና ከዛ በፊት ሳደል የተሰጠው ነው አንዱ ትልቁ መሰመር ያለበት ነገር ታሪካዊ ዳራውን ለማውራት ይሄ ነው እንደዛ ነው የሚሉ ና የተለያዩ ይታዎች እንደተጠበቁ ሆኖ ጊዜም ስለማይበቃ አንዱ ከኢትዮጵያና የኤርትራ ግንኙነት ከድንበሩም ጋር ይሁን ከወደብ ከባህር ባለቤትነት ጥያቄ ጋር ተያይዞ ያለው እንደ ሀገር ያለብን ብዥታ ይሄንን ጉዳይ በሚመለከት ነው በቅኝ ግዛት ዘመን የነበሩ ውሎች እንዳይጸኑ ተደርገዋል በሁለት መሰረታዊ ምክንያት መጀመሪያ የነበሩትን የድንበር ውሎች በመጣስ አንዱ እነዚ የድንበር ውሎች ያረጋግጡ የነበረው ጣሊያን የኢትዮጵያ ለዋላዊነት ከአድዋ ጦርነት በኋላም ቢሆን የኢትዮጵያ ለዋላዊነት ተቀብላ ፍጹም የሆነ ለዋላዊነት ተቀብላ ለማክበር ነበረ በሁለተኛው የጣሊያን ጦርነት ወቅት ወረራ ስትፈጽም እነዚህን ውሎች በሙሉ ስለጣሰች በህግ ቋንቋ ስለሆነ የምናወራው በቬና ስምምነት 1969 መሰረት ውሎች እንዳይጸኑ ከሚያደርገው መሰረታዊ ምክንያት አንደኛው ተዋዋይ ወገን ያንን ውል ተላልፎ ጥሶ ከተገኘ ሊያኛው ወገን ሊያከብር እንዲጸና ሊያደርገው አይችልም በቀዳማዊ ኃይለ ዘመነ መንግስት ጊዜም እነዚህ በግልጽ ተነግረዋል። ኢትዮጵያ ከጣሊያን ጋር ያደረገቻቸው ማየተኛው ውል እንደማይጸና ለተባበሩ መንግስታት ድርጅት አሳውቀዋል ስለዚህ የሚጸና ህግ አለን እነዛ የቅኝ ግዛት ዘመኑሎች ውድቅ ተደርገዋል ውድቅ በተደረገ ህግ ላይ ደግሞ መብታችን ሄዷል መጥቷል ማለት ተገቢነት የለውም የሚለው መሰመር መቻል አለበት የሶስተኛው ጠያቂ አሁንም ስጋቱ የጦርነት ስጋት ነው ይህንን ጉዳይ መጠየቅ የጦርነት ስጋትን ሊያስገባ አይገባም መጠንቀቅ ያለብን ምንድን ነው ይህንን ጥያቄ የሚያቀርበው መንግስት የሚሁን ሌላው አካል ፍላጎቱ ምንድን ነው በትክክል የኢትዮጵያ ተፈጥሮ የባህር መብትን በህግ አግባብ በህግ የተረጋገጠላትን መብት ማስፈጸም ነው ወይስ ደግሞ ይህንን ምክንያት አድርጎ ሌላ ነገር መፈለግ ነው መጠየቅ አለበት ያንን ደግሞ ውሽድ ሰይ ማለት አይሆንም ማለት አለብን የህግ አግባብ ያለም አቀፍ የህግ ክርክር አድርጎ እስካለም አቀፉ ፍርድ ቤት ሄዶ ተከራክሮ ማሸነፍ ይቻላል ያለ ጦርነት ይሄ መደረግ መቻል አለበት ጦርነት እንደ አማራጭ ስለምናየው ሁሉም ነገር ወደ ጦርነት ያስገባል ካልን ስጋታችን ጥሩ ነው ግን ወደ ጦርነት የሚያስገባ ነገር እንዳያደርግ መንግስት የሚሁን ሌለኛው አካል እንደ ህዝብ አይሆንም ማለት ባለሙያዎች እንዲደመጡ ማድረግ ያስፈልጋል ጊዜው አሁን አደለም ያልኩትም በዛ ምክንያት ነው በየትኛውም ጊዜ ላይ ማንሳት እንችላለን ነው አንዱ በጣም መስተመር ያለበት ነገር ኤርትራ በዚህ ጉዳይ ላይ በህግ አግባብ ተጠይቃ አልሰጥም መብቴ ነው መብት የላችሁም አላለችም የጦርነቱ ግንኙነት እንዳለ ሆኖ በዚህ ጉዳይ ላይ በግልጽ ያልተጠይቆ ያልተከለከለን መብት አልተጠቀምንበትም እኛ ዝም ካልን የያዘው አካል ይዞታል በህግ ክርክር ይደረጋል ያለ ጦርነት ይህንን መብት አሁን የጸና ስለሆነ ምክንያቱም እንደሚያስፈልገን ይታወቃል እንደሚያስፈልገን ከታወቀ ይህንን ህግ ጠቅሶ አዲስ የህግ ክርክር ውስጥ ገብቶ ይህንን የሚጠቅመንን የተባበሩ መንግስታት ድርጅት ጠቅላላ ጉባኤ የውሳኔ ሀሳቡን ጠቅሶ መከራከር መብትን ማግኘት ይቻላል የሚለው መሰመር መቻል አለበት አመሰግናል አመሰግናለሁ በእኔ በኩል የተነሱ ሶስት ጥያቄዎች ናቸው ሶስቱም ጥያቄዎች ግን ተያያዥነት ያልናቸው ተመሳሳይ ጥያቄዎች ናቸው እና አንድ ላይ ለመመለስ ሞክራለሁ አንደኛ የዓለም አቀፍ ህግ የጽና ነው ና እስካልተሻረ ድረስ 1950 ላይ በነበረው ለኢትዮጵያ ተወስኗል ስለዚህ አሁንም የጽና መብት የሚፈጥርልን ህግ ስላለ እሱን ተጠቅምን ሀሰብን መጠየቅ እንችላለን የሚል ጥያቄ ነው ከዚህ አንጻር የአለም አቀፍ ህጎች በነገራችን ላይ እንደ አገር ውስጥ እንደሚወጡ ህጎች አይደሉም ባህሪያቸውም አይነታቸውም የተባበሩት መንግስታትም ድርጅትም ቢሆን አላማውም ስልጣኑ መብቱም በአንድ በኩል የአገሪዎችን ለዓላዊነትን ያከበረ ሁኔታዎች መፍጠር ነው ስለዚህ የተባበሩት መንግስታት ህጎች ወይም ኮንቬንሽኖች ወይም ደግሞ መሰረት የሚያደርጉት ስምምነትን ነው የአገራትን ስምምነት ነው መነሻቸው ስምምነት ነው የሁለትዮች ስምምነት ሊሆን ይችላል ባሌተራል ሊሆን ይችላሉ ወይም ደግሞ በኮንቬንሽን ደረጃ አገራት ሪጂናል ኮንቬንሽኖችን ሊያመጡ ይችላሉ በአገራት መካከል ስምምነቶችን ነው የሚያስከብረው ለዛም ነው ህግ ከወጣ በኋላ ሶፍት ሎ ሲግናተር በፈረሙ ሀገሮች ላይ ነው ተፈጻሚ የሚሆነው ህጉ ራሱ ስለዚህ ህግ አለ ይሄኛው ህግ ዛሬ ፈርመንዋል ሌላ ደግሞ የሚጻረር ነገር ውስጥ ላይ ብንገባና መብታችን አሳልፈን ከሰጠን የራሳችን ነው የሚሆነው ጉዳዩ እንጂ የተባበሩት መንግስታት ይህን ጠቅሶ እንደዚህ እንደዚህ ነበርና ይሄ ህግ መከበር አለበት አይልም እንደኛ ጠቅላይ ፍርድ ቤት ሰበርሰ የሚችሎት የኛውን ህግ ስለሚጣረስ ይሄኛው እንደዚህ አይሆንም ብሎ የኛ መብት ሊያስጠብቅልን አይችልም የራሳችን ጉዳይ ነው የሚሆነው ለዛም ነው ኤርትራ ስትገነጠል የመጀመሪያው እንድትመዘገብ በአለም ሀገራት ዝርዝር ውስጥ እንድትገባ የኢትዮጵያ መንግስት ሲጠይቅ እንዴ የሚል ጥያቄ ቢያነሱ እንኳ ማስቆም አይችሉም አፍሪካ ህብረትም እንደዛው ያደረገው አንብባቸው ከሆነ በዝርዝር ዶክተር ያዕቆብ ሀሰብ የማነት መጽሐፍ ላይ የምታገኙት ነው የሚሆነው ስለዚህ ዓለም አቀፍ ህግ ማለት የሀገራትን ፍላጎት ማስፈጸሚያ መሳሪያ ለነገር አይደለም ከዛ የዘለለ ነገር አድርጋችሁ አትዩት ስለዚህ ባለም አቀፍ ህግ 1950 ላይ መብት ነበረ ምን ነበረ ምናምን ካልነ ወደ ክርክር ስንገባ ማስረጃዎቻችን ህግ የሚደግፈን የነበረ ማስረጃዎችን አጠናቅረን ይዘ መግባን ነበረ ብን ነው ባልጀር ስምምነት ላይ ሁሉን ነገር ቬኑ መረጥነ መከራከሪያ ቦታ መረጥነ ህግ መረጥነ እንደገና የኢትዮጵያ ምክር ቤት የሰረዘውን የቀኝ ግዛት ሁሉ 1900 1902 1908 ውጫ ላይ ትርቲዝ ጋር ተነስተዋል እሱ ሁሉ የሰረዘውን የአለም አቀፍ ህግ ራሱ በቀኝ ግዛትና በተገጆች መካከል የተደረገ ውል ስምምነት በቀኝ ገጆች አነ የተፈጠረ ስለሆነ ዋጋ ሊኖሩ አይገባም እስከ ማለት ላይ ደረሰውን እኛ የተቀበረበትን ቆፍረን ለክርክር አዋል ነው አወጣ ነው ይጠቅመናል ብና አወጣ ነው ኢትዮጵያ መንግስት ይሄን አደረገ ስለዚህ አልጀርስ ስምምነት ላይ የማይጠቅሙ ህጎችን የክርክር አካል አረጋቸው አከራካሪዎች ይሄን አንስተው አይ ይሄ የተሻረ ነው ምናምን ሊሉ አይችሉም በአለም አቀፍ ህግ መሰረት ይጠቅመኛል ያለው አካል ያመጣው ነገር ላይ ነው የሚዳኙት በዛ መሰረት ወስነዋል አበቃ እሱ ብቻ አይደለም ለምሳሌ 1908 ውል ምንድነው የሚለው 60 ኪሎ ሜትር ነው ከጠረፉ የሚለው ጠረፉ ማለት ደግሞ በሌላ ገላለጽ ምንድነው ኮስታል ስቴቷ ኦልሞስት ወደ 12 ኖርቲካል ማይል ወይም ደግሞ 23 ኪሎ ሜትር ከባህሩ ወደ ውስጥ የሚገባው መሬት መነሻ ሊያደርግ ይችላል ይህ ሊያከራክር ይችላል በየመንና እና በእኛ ማዕከል እንኳ ያለው ኪሎ መን በዛ በኩል 23 ኪሎ ሜትር በዚህ በኩል 23 ኪሎ ሜትር ከለለ እንኳ ባህሩ ለሁለት ተከፍሎ ግማሹ በየመን ግማሹ በእኛ በኩል ነው ተነስቶ 60 ኪሎ ሜትር ተለክቶ ድንበሩ መካለል ነበረበት አልተነሳም ከዛም አልፈን እንዲሁም ከ60 ኪሎ ሜትር ወደ 15 ኪሎ ሜትር አሳልፈን እንደሰጠን ዶክተር ያቆብ አይለማርያም ጻፋቸው ላይ አስቀምጠዋል መብታችን አሳልፈናል ለዛ ነው ኦፖርኒቲ ኦፖርቹኒቲ ነው አሰምን መናገኝበት እድል ኢትዮ ጦርነት ነበር እኛ ወረን እንዳንዲስ አግሬሽን ወንጀል ነው ኢንተርናሽናል ክራይም ነው ባይቲሲ ኢንተርናሽናል ላይ አንደኛ ወንጀል ከተባሉት አለም አቀፍ ወንጀሎች ወረራ ነው ወረራ ወንጀል ነው መፈጸማቸው እነሱ ከወረሩ በኋላ እንኳ ቢያንስ አካል አድርገን የሚጠቅመን ህጎች አንስተን ቅድም እስካሁን የምትሉትን ማስረጃ አሰባሰብን ማምጣት እንችል ነበር እሱ የምንችልበትን እድል ሳንጠቀም መትቀረ ምን ሆን ዳተኛ ባለመብት ሆን ስለዚህ ንቁ ባለዳዎች ወሰዱት ስለዚህ አሁን ምን ይሻለናል ነው ብዙ ጊዜ የሚወራ በአብዛኛው ማህበረሰብ ላይ የሚነሳ አንድ እንደ ተረት የሚነገር ነገር አለ በጣም የተቸገሩ ማህበረሰብ ላይ ፈጣሪያቸውን ጠየቁ ፈጣሪያቸውን ጠየቁ ፈጣሪ ደግሞ እስኪ እናንተ ለቸገራችሁ ላንተ አደርግልሃለሁ ላንተ አደረኩልን ነገር ግን ለጎረቤት በጥፍ አደርግልሃለሁ የሚል ቃል ይሰጠዋል መላኩን ልኮ ነው የሚባለው እንደ ተረት ግን ጥሩ አስተማሪ ነገር ነው አሰባሰበና በጣም የተሸገረ በበሬ የሚያርስ የሚራብ ሁሌ ግጭት ውስጥ ያለ የተሸገረ ነውእና ብዙ ነገር ይጠይቀኛል ብሎ ሲጠይቅ መላኩን አ ለእኔ የምታደረግልኝን ለጎረቤቴ በጥፍ ነው የምታረግለት ታው እንደዛ ከሆነ አንድ አይኔን አጥፋልኛ ለው ስለዚህ ጎረቤት ሁለት አይኑ ነው የሚጠፋው ማለት ነው አሰብንም በዛ እንየው እንዳይናችን እንየው እንዳን እንዳይናችን ማለት ነው አንዳይን ያለው ወፈራ ያጫው ተማረን ልክ እንደዛው ሁሉ እንዳን ብናይበት እንጠቀምብን ነበር ኢኮኖሚን ያሳድጋል ኤርትራንም ኢትዮጵያንም ያሳድጋል በሰላም መጠቀም እንችላለን ነገር ግን ምንድነው ሰላሳ አመት ብሉ ዘጋ ነው አሁንስ ፍርድ ቤት ኤክስፒሪንስ ያላቸው ሰዎች ሁለት ሰዎች ከተከራከሩ በኋላ ፍርድ ቤት ለአንዱ ነው የሚፈርዱ ወይ ለከሳሽ ወይ ለተከሳሽ ነው ሁለቱም ግን ደስተኛ ሆኖ ይወጣሉ አይወጡም ስለዚህ ፍርድ ቤት ሁለም የሚያመጣው ነገር የሚሆን አንደኛውን አሸናፊ ሌላኛውን ተሸናፊ ነው የሚያደርገው እንደዛ ከሆነ ደግሞ የድንበር ጉዳይ ነው የሎያልነት ጉዳይ ነው ስንዋጋ ነው ምን ቀጣይ ማለት ነው ይሄ ስለማይሆን ከሚሆን ይልቅ ዲፕሎማሲው የጋማራጩን ሳይሆን ዲፕሎማሲው ያማራጩን ፍርድ ቤት ይደን መብታችንን ካጣንም ሌላ ነገር ነው የሚሆነው መብታችንም ካገኘንም በኤርትራ በኩል ጦርነት ነው የሚሆነው ግልጽ ነው ወደ ሌላ ግጭት ነው የሚወስድን ከዛ ሁሉ የሚሻለው ምንድነው በዲፕሎማሲያዊ ግንኙነት መሰረት እኛም እነሱ የሚጠቀሙበትን ስርዓት መፍጠር የተሻለ አማራጭ ነው ላለው አመሰግናለሁ እንግዲህ በቴሌቪዥን የምትከታተሉን በ61 21 አጭር የጽሁፍ መልእክት ሀሳባችሁ ልገልጹ ትችላላችሁ ኤች ዲ አንድ የአቶ ደጀን ሀሳብ የሚያንጸባርቀው በአረንጓዴ የሚወከለው ነው ኤች ዲ ሁለት ደግሞ የአቶ አዱ ሀሳብ የሚወክል በሰማያዊ ከለር የሚወከል ነው በዛ ላይ ሀሳባችሁን መስጠት ትችላላችሁ አሁን ቀጥታ ድምፅ የምንሰጥበት መርሃ ግብር ነው የሚሆነው እንግዲህ ስትገቡ እያንዳንዳችሁ ድምፅ ሰጥታችሁ ነበረ ኢትዮጵያ ከኤርትራ የባህር በር ለማግኘት የሚያስችል የህግ መሰረት አላት የሚል ሀሳብ የሰጣችኋላችሁ የላትም ያላችኋላችሁ ድምጽ ያልሰጥም ያላችሁም ነበራችሁ እና እንግዲህ አሁን የአቶ ደጀንን ሀሳብ በመደገፍ ኢትዮጵያ ከኤርትራ የባህር በር ለማግኘት የሚያስችል የህግ መሰረት አላት የምትሉ አረንጓዴ ከለር ታሳዩናላችሁ ካርድ ያላዛችሁ እጃችሁ ማውጣት ትችላላችሁ ሁለተኛው ኢትዮጵያ ከኤርትራ የባህር በር ለማግኘት የሚያስችል የህግ መሰረት የላትም የሚለውን ሀሳብ የምደግፉ ደግሞ ሰማያዊ ካርድ ታወጣላችሁ አይ በሁለቱም ላይ ድምጽ አልሰጥም ፈርዘር ንባብ ያስፈልገኛል ለጊዜው ግን ድምጸ ተቃቀበው ላይ ነኝ ያለው ተምትሉት ደግሞ ነጭ ካርድ ማሳየት ትችላላችሁ። እንግዲህ የድምፅ ቆጠራ ውጤት ደርሶናል እንግዲህ ስትገቡ መጀመሪያ ላይ ፕሪቮት አድርጋችሁ ነበረ ኢትዮጵያ ከኤርትራ የባህር በር ለማግኘት የሚያስችል የህግ መሰረት አላት ብላችሁ የነበራችሁ ሁለት ነበራችሁ የላትም ያላችሁ ደግሞ 32 ነበራችሁ ድምጽ አልሰጥም ያላችሁ ደግሞ 37 ነበራችሁ ከክርክሩ በኋላ ኢትዮጵያ ከኤርትራ የባህር በር ለማግኘት የሚያስችል የህግ መሰረት አላት ያላችሁ 36 የላትም ያላችሁ 32 ድምጽ አልሰጥም ያላችሁ ደግሞ 13 ከዚህ አንጻር ስንመለከት እንግዲህ ኢትዮጵያ ከኤርትራ የባህር በር ለማግኘት የሚያስችል የህግ መሰረት አላት የሚለው አብላጫ ድምጽ አግኝቷል ማለት ነው እንግዲህ እነኚህ ሁለቱ ምሁራን ሁለት ጽንፍ በያዘ ሀሳብ ላይ ተከራክረዋል የተከራከሩት በሀሳብ ነው እንጂ የማንነት ጸብ የለባቸውም ስለዚህ ይሄንን አካላዊ ወይም ደግሞ የማንነት ጸብ እንደሌላቸው ለማሳየት ሰዎች በሀሳብ ቢቃረኑም በሀሳብ ቢለያዩም አብረው እንደሚኖሩ በፍቅር መኖር እንደሚችሉ ለማሳየት ሁለቱ ተነስተው ተቃቅፈው ያሳዩናል እኛም በጭብጨባ እንደግፋቸዋለን ማለት ነው